ለቀዳሚ አትሪያ ጩኸት የሰማሁት ከቤት የአቅራቢያ ምን ይሆን ምክንያቱ በማለት ሰግጬ ትልቁ ዶላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ ጊዜው ጨለመ ውድቅትም ምን ትሰራለ በዚህ ሰዓት አንተ ማነ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤት የገባና እውጭ አስገረኝ በሩ ዘጋና አላ ሽምቡራ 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 ፈላጋል አላ ሽምቡራ ባለ ሽምቡራ አቤት ቁላው እ ምን ያልሽ አንቺ ባረገ ምን አልኩኝ ማለት እኮ ያው ሽምቡራውን ቁላ ውይ ናስቲ ቡና ገስተልኛ በላይ ሰፈር ነው አው ላይ ሰፈር አምጦ እሺ ቶሎ በል በሩጫ እሺ ጎበዝ Don't run! What is that? Don't run! በአገራችን በአንዳንድ አካባቢዎች ድድ በማጽጣት የሚተዳደሩ ወጣቶችን ቂጣቸው ላይ ሳር በቁላል አልበቀለም የሚለውን ዛሬ ከአንዳንድ ካቦች ይጠቅም እናረጋግጣለን። ጅልም እናንተ ናችሁ ቢላዋ ሳሊ ጋር ምታስሉ ምን በፍሬም ልትሰግኑ ነው ወይስ በአበባ ፋንታ ለአዲስ አበባ ልታዞሩ ነው አንተ ምን እችንና አለምስ ማን ነው እየመጣ ነው ሰላም ሰላም ነው ምን ፈልገህ ነው እኔ የሌዊ ፍቅረኛ ነኝና እሺ ሽማግሌዎች አልመጣም ስለሉኝ በቃ ራሴ መጣሁ። ምንድነው የምን ሽማግሌዎች? እኔ ለዊ ፍቅረኛ ነኝ 3 አመት ፍቅር በፍቅር በጣም ብዙ በጣም ለዊ ነኝ እኮ በጣም እውነት እና በጣም ስለምፈራ ትንሽ ደይት ሙሉ ጣጣው እውነት በጣም ምን ሆነ እንደዚህ የሆነ የመጣው እችንሽንና በቃ ጣጣው አሰጡኝም ምንድን ነው የምንሰጠህ? ለዊን እንዴ ዝም ብሎ ይሰጣል እንዴ? እሺ አመሰግናለሁ እንትን አመታት ያድርስልሽ። እሺ ልጅንና ኢየሱስ አንቺ ስለተማርኩ ማመን አቅቶኝ ነበር ጌታው የሰው ልጅ ግን ማመን ከልክ ነው። ፈናዲ ዛሬ ትወርልኝ ተጠሩልኝ ስልክ ይወሩ ነው ቆይ ባላ ነው ማለት ዘርበልኝ አስገው አያሽ መከሬና ብለኝ እኮ በእናትሽ ልጅ ምንም ስልክ ማውራት አልቻልኩም ነው መከሬና አባዬ አባዬ አያ
ትትዬ ነይ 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 ፈራስ በላሽና ቀደም ካደና ጎረቤት ያጣላሽን ከተከራይ አሁን ደሞ ሄጂና የሰው ሰው ደብድበሽ አሶቅሽኝ እሺ ናሁን ሁለት መደብ ሽንኩርት ሁለት መደብ ደሞ ቲማቲም ገስተሽ ና አንድ መደብ ይበቃል ቲማቲም እንኳን ከሰጠችሽ ዱቤ አርጊው እሺ ትዬ እውነት አልጣላም እውነት አስመርቄ እዚህ እመጣለሁ እሺ እሺ ትዬ እሺ አጀሪት እንዴት ነሽ አለሽ እስኪ ሁለት መደብ ሽንኩርት እሺ አንድ መደብ ደግሞ ቲማቲም ሲጀመር አንድ መደብ ነው ያለሽ ጫሰሽ ነው ምንድን ነው የተወጋ ነው የተወጋጋ ኧረ በእናትሽ እንዴት ይኸው እንጂ ልንወርገውሽ ነው እሺ አሁን ሁለት መደብ አድርጊልኝ አፍተኛው ፌስታል ያለኝም ናካሬ ነሽ እንዴ ተቀምጠሽ እዚህ እንትን የምትይው አፍተኛው ምን ሆነሽ ነው እኔ የምልሽ ከምትቀመጭ እዚህ ዝናብ ላይ ምን አለበት እንትን ብልልሽ ምን ልግዛሽ ይሄንንም አይ ዱቤ አይ ዱቤ አሰጥ ምን ችግር አለው አስጥን በቃ መርቂ ሴትዮ ነግረሻለሁ። አንቺ ሴትዮ መርቂ አልመረቅሽ። ተመርቀው ነው ተመርቀው ነው ተመደሙ። ስለዚህ አልመርቅም። ያምሻ እንደ አይስ መርቀ ላይውሽ ማኔ ተመርቀዋለ። አመርቂ መርቂ ተሰለመቶ ነው ማለት አይደለም አበተበት ያስቆራ ነው ተሰለመቶ ደና